ሄሎ ሃይ፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ቀላል የሆነ ነው፣ ጥብስ ነው የምሰራላችሁ። ጥብስ በምንድን ነው? በፔፐር በትልቁ ቃሪያ አሪፍ ነው። ትወዱታላችሁ። ምን ምን እንዳለኝ እገልጻለሁ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ስጋ አለኝ። ስጋ ያጥንት የለውም፣ በቀጫጭኑ የከተፍኩት። እዚህ ጋር ሮዝመሪ አለኝ ወይም ደረቁ የስጋ መጥበሻ አለኝ። እዚህ ጋር ሽንኩርት አለኝ፣ ቅቤ አለኝ፣ ትልልቁ ቃሪያ ወይም ፔፐር አለኝ። ወደ ስራው እንሄዳለን። እሺ፣ ምን እናደርጋለን? መጥበሻችን እንጥዳለን፣ ትንሽ ዘይት እናደርጋለን። ከዛ ስጋችንን ነው መጀመሪያ የምንጠብሰው። እኔ ቀጠንጠን አድርጌ ረዘምዘም አድርጌ ነው የከተፍኩት። እናንተ እንደፈለጋችሁ ማለት ትችላላችሁ። ይህንን ጥብስ አደርጋለሁ። ቀጣዩን ስራ አብረን እናያለን። እሺ፣ ይኸውላችሁ እዚህ ጋር ደርሰናል። አያችሁ፣ ስጋው ተጠብሷል። ምን እንጨምራለን? ሽንኩርት እንጨምራለን። ከዛ ነጭ ሽንኩርታችንን እንጨምራለን። ደረቅ የስጋ መጥበሻ እንጨምራለን። ይህን በደንብ አድርገን እንጠብሳለን። ያስፈልገናል። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ በደንብ እየተጠበሰ ሽንኩርቱ ብራውን ሆኗል። ነጭ ሽንኩርቱ የስጋ መጥበሻው ቆንጆ ሆኗል። ምንድን ነው የምናደርገው? ቀውን እንጨምራለን። ከዛ ትልልቅ ቃሪያችንን ፔፐራችንን እንጨምራለን። እኔ በጣም ሲበስል አልወድም፣ በትንሹ ነው። ምን እጨምራለሁ? ቅቤ እንጨምራለሁ። በቃ ቅቤ ትንሽ ነው የምጠቀመው። ከዛ ይህን እንጠብሳለን ለሁለት ደቂቃ። ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ በጣም አምሮ ምርጥ ሆኖ ጋዛችን እናጠፋለን። በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ የዛሬ ጥብሴ በጣም ምርጥ ሆኖ እዚህ ጋር ተዘጋጅቷል። በፔፐር የሰራው ስጋ ጥብሴ ይመስላል። ቃሪያ እንዲናረግበታለን። በሌላ ቪዲዮ እስከምንገናኝ ለዛሬ ነበር። ሲምፕል ቀላል ስለሆነ ነው የሰራውላችሁ። በሌላ ቪዲዮ እስከምንገናኝ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ አመሰግናቸዋለሁ። ቻው።